ጎንደር የኢትዮጵያ ታሪክ መሰረት፣ የአብሮነትና የአንድነት ተምሳሌት መሆኗን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በዛሬው ዕለት በጎንደር ከተማ ተገኝተው በጎንደር ስታዲየም ለሕዝቡ ንግግር አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጎንደር የአብሮነትና የአንድነት ተምሳሌት ናት ብለዋል። አብሮነትና የዘመናዊነት ተምሳሌት የመካከለኛው ዘመን ስልጣኔ መሠረትና የሕዝባችን የከፍታ መሰላል፣ የባህልና ውብ እሴቶቻችን ማኅተም፣ የዘመናዊቷ ኢትዮጵያ ጌጥና የትጉሃን ልጆች እናት፣ የኢትዮጵያችን የታሪክ አውድማና የኩሩ ሕዝብ ምድር፣ የዛሬያችን መሠረት፣ ትላንት በተጣለባት ድንቋ ከተማ ጎንደር ተገኝቼ መልእክት ማስተላለፍ በመቻሌ የተሰማኝን ልባዊ ክብር ለመግለጽ እወዳለሁ። በኢትዮጵያ ታሪክ ውስጥ ጎንደር ጉልህ ድርሻ አላት። ጠቢባን ልጆቿ በኪነ ሕንፃ የላቀ እርምጃቸው ዛሬም ድረስ የምንደመምበትን የፋሲል ቤተ መንግሥት አንጸው እንዳቆዩልን ሁሉ አብሮነትን ባካተተ ዝማኔ የመንግሥት መቀመጫ ቀደምት ታሪክ አኑረዋል። ሊቃውንቶቿ አማርኛን ከንግግር ወደ ጽሑፍ ቋንቋነት ያሸጋገሩ ብቻን ሳይሆኑ አሻራቸው ዘመንና ትውልድን በተሻገሩ ሥራዎች ዛሬም ሕያው ሆኖ የሚታይ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የአማራ ክልል ሕዝብ ለቀድሞው ኢህዴን ለአሁኑ ብአዴን ለከፈለው መስዋዕትነትም የማይተካ ነው ብለዋል። በጎንደርና አካባቢው የሚገኙ ወጣቶች በልማቱ ንቁ ተሳታፊ እንዲሆኑም ጠቅላይ ሚኒስትሩ ጥሪ አቅርበዋል።